فيك سلام وفكري وعرضت كريسوس أنتمو. بسم الله وولد ومنفس قدوس أحدو أملاك أمين. سلام لكلكم إما عودت نات زجئز ሰላም ጤና ይስጥልኝ ከአውደ ጥናት ነው ልሳነ ግዕዝ የጋራ ቋንቋችን በተሰኘው ተከታታይ የግዕዝ ቋንቋ ትምህርታችን የዛሬው ክፍል 12 ነው ይህ የዛሬው ክፍል 12 ትምህርታችን ባለፈው በክፍል 11 የሰራናቸውን አጠቃላይ የመመዘኛ ፈተናዎች የምንመለስበት ክፍል ይሆናል ስለዚህ ሐምሳዎቹንም ጥያቄዎች መጠነኛ ከሆነ ማብራሪያ ጋር እመልስላችኋለሁ ብዙ ተደራራቢ መልስና ተደራራቢ ትርጉም ያላቸውን ብዙ ማብራሪያ መስጠት አስፈላጊ አይደለም ምክንያቱም በደረጃ ነው ማጥናት ያለብን ስለዚህ ባጭሩ ነው የሚሆነው መልሱ ካረዘምኩትና ያንድን ቃል ብዙ አይነት ትርጉም መተንተን ከተጀመረ ግራ ስለሚያጋባችሁ ባጭሩ ይሆናል መልሱ ይሄ ማለት አሁን አንድ ቃል ከአንድም በላይ ትርጉም አለው አገባብም በተለያየ አይነት መልኩ በተለያየ አረፍተ ነገር የተለያየ ትርጉም ይሰጣል ሁኖም ግን መደበኛ ትርጉሙን ብቻ በቀላሉ ባሁኑ ደረጃችን ማወቅ ያለብንን ብቻ ነው መመልስላችሁ ስለዚህ የሰራችሁ ሰዎች ጥያቄዎቹን የመለሳችሁ ሰዎች መልሱን ምን ይሃል እንዳገኛችሁ በሚቀጥለው ትምህርታችን እነግራችኋለሁ ያልሰራችሁ ሰዎች ደግሞ መልሱን ከማያታችሁ በፊት ራሳችሁን ብትሞክሩ መልካም ነው ለጥናታችሁ ይረዳችኋል ማለት ነው ስለዚህ ወደ ጥያቄና መልሱን እንሄዳለን እግዚአብሔር አምላካችን ማስተዋሉን ያድለን ጥያቄ 1 እስከ 14 የቃላት ትርጉም የሚከተሉትን ቃላት ወደ አማርኛ ቋንቋ ቀይሩ ስለዚህ ከ1 እስከ 14 ያሉት ጥያቄዎች አጭር መልስ ነው ያላቸው የቃላት ትርጉም ብቻ ነው አንዳንድ ምሳሌ ልነግራችሁ እችላለሁ ሁኖም ግን ባጭሩ ነው የምንመለሰው ጥያቄ 1 ስባሄ ማለት ምን ማለት ነው መልስ ስባሄ ማለት ምስጋና ማለት ነው ስባሄ ከአንድ በላይ ብዙ ትርጉም አለው ሁኖም ግን በዚህ ላይ በዚህ ትምርታችን ምስጋና የሚለው በቂያችን ነው ስለዚህ ስባሄ ምስጋና ነው ጥያቄ 2 እመ ማለት ምን ማለት ነው እመ አገባብ ነው እንደየ አረፍተ ነገሩ እንዳጠቃቀሙ ሁለት አይነት ትርጉም ሊኖረው ይችላል እመ በአገባብነቱ ከ ይሆናል ብ ይሆናል ቢ ይሆናል ባ ይሆናል ለምሳሌ ከመጽሐፋችን ማለትም ልሳነ ግዕዝ የጋራ ቋንቋችን በሚለው መጽሐፍ ገጽ 11 ላይ በተሰጠው ምሳሌ መሰረት እመ ብክሙ ምክንያት ለኩሉ ዘትገብሩ ንግሩ ለመምህርክሙ የሚለው ምክንያት ካላችሁ ወይም ምክንያት ቢኖራችሁ ላስተማሪያችሁ ንገሩ ለምታደርጉት ሁሉ ምክንያት ካላችሁ ለመምህራችሁ ንገሩ ነው የሚለው እመ ብክሙ ምክንያት ለኩሉ ዘትገብሩ ስለዚህ እዚህ ላይ ካ ማለት ነው ትርጉሙ በሌላ ደግሞ ለምሳሌ እመናሐውር ብል ብንሄድ ማለት ነው ስለዚህ እመ የሚለው አገባብ እንደየ አረፍተ ነገሩ የተለያየ ትርጉም ሊሰጥ ይችላል ብዙ ጊዜ ግን በዘር ነው የሚሆነው ማለትም ቢ ይሆናል ባ ይሆናል ባ በሚሆን ጊዜ ራብ ትርጉም ሲኖረው ከአፍራሽ ጋር ነው የሚሆነው ማለትም ከአሉታ ጋር ለምሳሌ እመ ኢትብላ ቢል ባትበላ ማለት ነው ባትበላ እመ ኢትሁር ባትሄድ ማለት ነው ስለዚህ ባጭሩ እዚህ ላይ በገለጽኩት መሰረት ቢ ባ መልስ ይሆናል ሌላው እም ማለት እናት ማለት ነው ይሄ ወደ ገቢር ሲቀየር ማለትም በርግጥ ገቢር ምን እንደሆነ አላስተማርኳችሁ መሰለኝ እም ማለት እናት ማለት ነው እም ስለዚህ እመ ሲሆን እናትን ለማለት ለምሳሌ ጸው እመከ ብል እናትህን ጥራ ማለት ነው ወይም ጸው እምከም ይሆናል ስለዚህ እናትም ይሆናል
እምናት ነው ወደ ራብ ሲቀየር ገቢር ነው ማለት ነው። ገቢር እናተ ገብሮ በአሁኑ ጊዜ ሊገባችሁ ስለማይችል፣ ስለዚህ እም እናት ነው ወደ እም ሲቀየር ደግሞ ከሁለት ቃላት ለማያያዝ ለምሳሌ እመ መልአኩ እም እናት ነው ብያችኋለሁ። እም ማለት እናት ማለት ነው። እመ መልአኩ ብል የመልአኩ እናት ማለት ነው። የማንነት ባለቤትነትን ለመግለጥ ተሳቢ ለመሆን አንድን ሳድስ ቃል ወደ ግዕዝ እንቀይራለን። እዚህ ላይ ግን እንዲሁ ብቻ ጥሬ ትርጉሙን ብታውቁ ይሻላል፣ ምክንያቱም ግራ እንዳያጋባችሁ። ስለዚህ እም ማለት ከም ይሆናል፣ ካም ይሆናል፣ ብ ይሆናል፣ ቢ ይሆናል፣ ባ ይሆናል፣ አገባብ ነው። ስም ሲሆን ደግሞ እናት ሊሆን ይችላል። ጥያቄ ሶስት ህየንተ ማለት ምን ማለት ነው? ህየንተ ማለት ስለ ማለት ነው። ህየንተ አገባብ ነው። ስለዚህ ስለ ማለት ነው። ህየንተ ዚአየ ብል ስለ እኔ ማለት ነው። ጥያቄ አራት ቦ ማለት ምን ማለት ነው? ቦ ማለት አለ ማለት ነው። ቦ በአስሩ መርሃያን ሊረባ ይችላል። ምን ማለት ነው? አለ ይሆናል። አለ፣ አሉ፣ ነበሩ፣ ነበረ፣ ነበረች እያለ በአስሩ መርሃያን ይሄዳል። ለምሳሌ አንድ ምሳሌ ልስጣችሁ። ቦ ጊዜ ለኩሉ ማለት ለሁሉም ጊዜ አለው ማለት ነው። ስለዚህ ቦ እዚህ ላይ ምንድን ነው የሆነው? አለው ማለት ነው። ቦ ጊዜ ለኩሉ ለሁሉም ጊዜ አለው። ስለዚህ ቦ ማለት አለ፣ አለው፣ ነበረ፣ ነበረው እያለ በሁሉም ይረባል ማለት ነው። በአስሩ መራህያን ሁሉ ይረባል። ጥያቄ አምስት ቢጽ ማለት ምን ማለት ነው? ቢጽ ማለት ባጭሩ ጓደኛ ማለት ነው። ሲበዛ አብያጽ ይሆናል። ጥያቄ ስድስት ዮም ማለት ምን ማለት ነው? መልስ ዮም ማለት ዛሬ ማለት ነው። ጥያቄ ሰባት ሙባ ማለት ምን ማለት ነው? ሙባ ማለት መግቢያ ማለት ነው። ጥያቄ ስምንት መጽሔተ አእምሮ ማለት ምን ማለት ነው? መልስ የእውቀት መስታወት ማለት ነው። መጽሔት መስታወት ማለት ነው፣ ፊታችን የምናይበት መስታወት። ስለዚህ መጽሔተ አእምሮ፣ አእምሮ ማለት እውቀት ሊሆን ይችላል። አእመረ አወቀ ብሎ እውቀት ይሆናል፣ ጥበብ ይሆናል። ስለዚህ መጽሔተ አእምሮ ሲል ሲናበብ መጽሔት ት የነበረውን ወደ ተ ቀይረን አእምሮ ከሚለው ጋር ለማያያዝ ነው። መጽሔተ አእምሮ ማለት የጥበብ መስታወት ወይም የእውቀት መስታወት ማለት ነው። ጥበብን የሚያሳይ እውቀትን የሚያሳይ ተብሎም ሊፈታ ይችላል። ጥያቄ ዘጠኝ ልሳን ማለት ምን ማለት ነው? ልሳን ማለት ሁለት ትርጉም አለው። አንዱ ቋንቋ ማለት ነው። ለምሳሌ ልሳነ ግዕዝ የጋራ ቋንቋችን የተባለው የመጽሐፋችን ርዕስ ልሳነ ግዕዝ ስንል የግዕዝ ቋንቋ ማለት ነው። ልሳን ደግሞ ምላስ፣ ልሳን ይባላል ምላሳችን ማለት ነው። መናገሪያ ነገር ይሆናል፣ መናገሪያም ይሆናል። ቋንቋ መናገሪያ ነው፣ ምላስም መናገሪያ ነው። ስለዚህ ልሳን ቋንቋ ማለት ነው፣ ምላስ ማለትም ይሆናል። ጥያቄ አስር ሳልስ ማለት ምን ማለት ነው? ሳልስ ማለት ባጭሩ ሶስተኛ ማለት ነው። ሀግዕዝ ሁካዕብ ሂ ሳልስ ሳልስ ሶስተኛ ማለት ነው። የፊደሉ ሶስተኛ በሶስተኛ ደረጃ ያለው ሳልስ የተባለበት ሶስተኛ ስለሆነ ነው። ስለዚህ ሳልስ ደግሞ በፊደላት የጋራ መጠሪያ ትምህርታችን፣ ሳልስ በጠቅላላ የፊደላት ሁሉ የጋራ መጠሪያ ነው። ለምሳሌ ሳልስ ስል በጠቅላላ የ21ን የግዕዝ ፊደላት፣ የ7ቱን የአማርኛ ፊደላት፣ የ5ቱን የአረብኛ ዲቃላዎች ሁሉ ሳልስ ስል ሁሉንም የሁሉንም ሳልስ ሳልስ ፊደል ይወክላል። ግን በአጭሩ እዚህ ላይ መልሱ ሳልስ ማለት ሶስተኛ ማለት ነው። ጥያቄ 11 ፊደል ማለት ምን ማለት ነው? ፊደል ማለት ጽሑፍ ማለት ነው። ፈደለ ጻፈ ከሚለው ግስ ፊደል ጽሑፍ ማለት ነው። ሆሄ ማለት ነው፣ ቀለም ማለትም ይሆናል። ጥያቄ 12 እፎ ማለት ምን ማለት ነው? እፎ ማለት የጥያቄ መጠየቂያ አገባብ ነው። እፎ ማለት እንዴት ማለት ነው። እፎ ወአልከ ብል እንደምን ዋልክ ማለት ነው። እፎ ወአልኪ እንደምን ዋልሽ። ስለዚህ እፎ ማለት እንዴት ማለት ነው። ሁሉም ጥያቄዎች የወጡት ከመጽሐፍ ውስጥ ስለሆነ መጽሐፉን በደንብ ማየት አለባችሁ። ጥያቄ 13 ራብ ማለት ምን ማለት ነው? መልስ አራተኛ ማለት ነው። ልክ ሳልስ እንደተነጋገር ነው። ሀግዕዝ ሁካዕብ ሂሳልስ ሀራብ
ስለዚህ በአራተኛ ተራ ቁጥር የሚገኘው ነው ራብ የሚባለው። ስለዚህ ራብ ማለት አራተኛ ማለት ነው። ጥያቄ 14 በፊደላት የደረጃ ስም መሰረት ሳብ ማለት ምን ማለት ነው? ሳብ አሁን እንደተነጋገርነው ነው ሰባተኛ ማለት ነው። የፊደላችን የመጨረሻ ሆሄ የእያንዳንዱ ፊደል የመጨረሻ ሆሄ ሳብ ይባላል። ከአምስቱ የአረብኛ ዲቃላዎች በስተቀር የእያንዳንዱ ፊደል መጨረሻ ሆሄ ሳብ ይባላል፣ ሰባተኛ ማለት ነው። ምክንያቱም ፊደላት ሰባት ናቸው። ከጥያቄ 15 እስከ 25 ያለው የአረፍተ ነገር ትርጉም ነው። ስለዚህ አሁን እያደግን መጣን ማለት ነው። ቃላትን ስንተረጉም መጣን። አሁን ደግሞ ቃላት ተያይዘው የሚሰጡትን ትርጉም እናያለን። የሚከተሉትን አባባሎች ወደ አማርኛ ትርጉም። ጥያቄ 15 አውስኡ ጥያቄያተ ማለት ምን ማለት ነው? መልስ ጥያቄዎችን መልሱ ማለት ነው። እዚህ ላይ አሁን ልታተኩሩ የሚገባው ለምሳሌ አውስኡ ስል አውስኡ መልሱ ማለት ነው፣ መልስ ስጡ ማለት ነው። ስለዚህ ብዙዎቹን ሰዎች ነው አውስኡ እምላቸው። ብዙዎቹን ሰዎች፣ ብዙዎቹን ወንዶች ወይም ሴቶችና ወንዶች አንድ ላይ ሆነው፣ ብዙ ሴቶችን ግን አውስኡ አንላቸውም። ወንዶችና ሴቶች አንድ ላይ ከሆኑ አውስኡ እንላቸዋለን፣ ወይም ወንዶች ብቻ ብዙዎች ከሆኑ አውስኡ እንላቸዋለን። ሴቶች ብቻ ከሆኑ ግን አውሰአ ነው የምንላቸው፣ በራውኡ ነው የሚሆነው። ይህን ነው አሁን እዚህ ላይ ነው ትኩረት መስጠት ያለብን። አንቀጹ ወይም ግሱ ለማን ነው? አሁን ይሄ ትዕዛዙ የሚተላለፈው ወደ ማን ነው? ነው አውስኡ ጥያቄያተ። ለምሳሌ ዲያቆኑ በቤተ ክርስቲያን አውስኡ ይላል፣ መልስ ስጡ ማለት ነው፣ ወይም ተሰጥኦውን መልሱ ማለት ነው፣ በቤተ ክርስቲያን ሲባል ማለት ነው። እና ጥያቄ 15 አውስኡ ጥያቄያተ ስል ጥያቄዎቹን መልሱ ማለቴ ነው። እናንተ ወንዶችም ሴቶችም ስለሆናችሁ እንግዲህ ከግዕዝ ከምትማሩት ውስጥ ብዙ ሴቶች አሉ፣ ብዙ ወንዶችም አሉ። ስለዚህ አውስኡ ነው እምላችሁ ማለት ነው። ሴቶች ብቻ ብትሆኑ ግን አውሰአ ነበር እምለው። ጥያቄ 16 አድንኑ አርእስቲክሙ። ዲያቆኑ በቅዳሴው መጨረሻ ላይ አድንኑ አርእስቲክሙ ይላል፣ ወይም ራሳችሁን ዝቅ ዝቅ አድርጉ ማለት ነው። እዚህ ላይ ልብ አድርጉ። አድንኑ አርእስቲክሙ በአማርኛው ቅዳሴ ላይ ብታዩት ወይም ዲያቆኑ የሚለው ራሳችሁን ዝቅ ዝቅ አድርጉ ነው የሚለው። አርእስት ማለት ግን ራሶች ማለት ነው። ብዙ ሰዎች ስለሆኑ በሰዎቹ ቁጥር ነው የሚሆነው እና በብዙ ቁጥር ነው። መጽሐፍ ዘይቤ አይጠነቅቅም ይባላል፣ ምስጢር እንጂ ዘይቤ አይጠነቅቅም። ብዙ ጊዜ ግዕዝን ማወቅ ከፈለግን፣ ማንኛውንም ቋንቋ ማወቅ ከፈለግን ከመጽሐፍት ብቻ ንበን ማወቅ ይከብዳል። የሚያስረዳ ሰው የሚያስፈልገው እዚህ ነው። ለምሳሌ ጻኡ ንዑሰ ክርስቲያን ሲል ዲያቆኑ የክርስቲያን ታናናሾች ውጡ ነው ትርጉሙ። ነገር ግን ንዑስ ማለት ለአንድ ነው፣ ንዑሳነ ክርስቲያን ማለት ነበረበት እና መጽሐፍ አገባብን ላይጠነቅቅ ይችላል። በመሆኑም አድንኑ አርእስቲክሙ ማለት ትክክለኛ ትርጉሙ ራሶቻችሁን ዝቅ ዝቅ አድርጉ ማለት ነው። እና አንድና ብዙ ለአንድ ከሆነ ርዕስ ይባላል። ለምሳሌ የመጽሐፍት አርእስት ስንል የአንድ መጽሐፍ ርዕስ ነው የምንለው። የአርእስት ማውጫ ስንል ግን ለምሳሌ እያንዳንዱ ክፍል መጽሐፉ ውስጥ ያለው እያንዳንዱ የተዘረዘሩትን ነው፣ ብዙዎቹን ነው የምንለው ማለት ነው። ስለዚህ ጥያቄ 16 አድንኑ አርእስቲክሙ ማለት ራሶቻችሁን ዝቅ ዝቅ አድርጉ ማለት ነው። ግን በአማርኛችን ራሳችሁን ዝቅ ዝቅ አድርጉ ብንል ምንም ላነጋገር ለመግባባት ስህተት አይደለም። እንደዚህ አገባብን በተመለከተ ስንጠየቅና ስንመልስ ግን በትክክል ምን ማለት እንደሆነ ቃሉ ለአንድ ነው፣ ለብዙ ነው፣ ለሩቅ ነው፣ ለቅርብ ነው፣ ለሴት ነው፣ ለወንድ ነው የሚለውን ማወቅ አለብን። ይሄ ነው የቋንቋ ጥናትም ማለት። እዚህ ላይ ሌላ ላስረዳችሁ የምፈልገው አሁን አድንኑ አርእስቲክሙ ብለናል፣ ከላይም አውስኡ ብለናል። አሁን እዚህም እንደዚሁ ለብዙ ወንዶች አድንኑ ስንል ለብዙ ወንዶች ወይም ለብዙ ሴቶችና ለብዙ ወንዶች አንድ ላይ ነው። ለብዙ ሴቶች ብቻ ከሆነ አድንና ነው የምንለው፣ ለሴቶች ለብዙ ሴቶች ራብዕ ነው የሚሆነው። እዚህ ላይ ግን ማወቅ ያለብን ለምሳሌ 100 ወይም 1000 ሴቶች ሆነው አንድ ወንድ ካለ በወንድ አንቀጽ ነው የሚጠራው በብዙ ወንዶች።
ስለዚህ ሴቶች ብቻቸውን ከሆኑ ብቻ ነው የሴት አንቀጽ የሚወስዱት ማለት ነው። የሴቶችን አንቀጽ የሚወስዱት። ጥያቄ 17 ምክር ሰናይት ለዘይገብራ ማለት ምን ማለት ነው? ምክር ሰናይት ለዘይገብራ ምክር ማለት ምክር ማለት ነው። ልብ አድርጉ፣ እዚህ ላይ ብዙ የግዕዝ ቃላት በአማርኛ ሁሉ እንጠቀምባቸዋለን። ለምሳሌ ፍቅር ግዕዝ ነው፣ ምክር ምክር ግዕዝ ነው። አሁን ልዩነቱ ምንድን ነው? በአነባበብ ስልት ይለያሉ፣ ትርጉማቸውም የተለየ ነው። በአማርኛም በግዕዝም ስለተለመደ ይህን ለምሳሌ ፍቅር ግዕዝ ነው፣ አማርኛው መውደድ ማለት ነው። አፍቀረ ወደደ። አንዳንድ ሰዎች መውደድ ሌላ ነው፣ ማፍቀር ሌላ ነው፣ ማፍቀር ጠንካራ ነው፣ መውደድ ግን መጠነኛ ነው የሚሉ አሉ። ይሄ ስህተት ነው። ፍቅር በግዕዝ ነው፣ መውደድ በአማርኛ ነው። አሁን እዚህ ላይ እንድትረዱ የምፈልገው ለምሳሌ ፍቅር በግዕዝ ስናነበው ፍቅር ጠቅለል አድርገን ፍቅር ነው የምንለው። በአማርኛ ፍቅር ይባላል ማለት ግዕዙ እንደ አማርኛ ተለምዶ ማለት ነው። ፍቅር ምን ማለት ነው ብንል ትርጉሙ፣ ቀጥታ ትርጉሙ ግን በአማርኛ መውደድ ማለት ነው። እንደዚሁም ምክር፣ ምክር ያው አንድ ሰው የሚሰጠን አስተያየት ነው። እንደዚህ አድርጉ፣ ይህን ስሩ ብሎ ማስተማር ማለት ነው። ምክር ማለት ጥሩ ነገር መምከር። ስለዚህ ግዕዝ ሆኖ እያለ ቃሉ እንደ አማርኛ ስለተለመደ አማርኛም ይሆናል ግዕዝም ይሆናል። በግዕዝ ስናነበው ለምሳሌ እዚህ ላይ ምክር ሰናይት አንልም። ምክር ሰናይት ለዘይገብራ፣ ምክር ለሚያደርጋት ሰው ወይም ለሚያደርጋት ሁሉ መልካም ናት። ሰናይት ማለት መልካም ማለት ነው። ምክር ሰናይት ለዘይገብራ፣ ሰናይት ማለት መልካም ማለት ነው። ሰናይት ይባላል። አሁን ስም ሰናይት ከዚህ ሰነ ያማረ ከሚለው ግስ የወጣ ነው ማለት ነው። እና ምክር ሰናይት ለዘይገብራ ማለት ለሚያደርጋት ሰው ምክር መልካም ናት ማለት ነው። ጥያቄ 18 ከመይቤሉ አበዊነ ጠይቆት ይገብር ሊቀ ማለት ምን ማለት ነው? ከመይቤሉ አበዊነ ጠይቆት ይገብር ሊቀ። ከመ አገባብ ነው፣ እንደ ማለት ነው። ይቤሉ ማለት አሉ ማለት ነው። ይቤሉ ማለት አሉ ወይም ይላሉ ማለት ነው። ሲበዛ አበዊነ ይሆናል፣ አባቶቻችን ማለት ነው። ጠይቆት ጠየቀ፣ ጠየቀ ወይም መረመረ ከሚለው ግስ ጠይቆት መጠየቅ ማለት ነው። በአማርኛ በአማርኛም በቁሙ ይባላል እንደዚህ አይነቱ። ጠየቀ ተረዳ ይባላል፣ ጠየቀ ጠየቀም ይሆናል። ይገብር ሊቀ አዋቂን ያደርጋል ማለት ነው። አዋቂን ያደርጋል ማለት አዋቂ ያደርጋል። አንድ ሰው የሚጠይቅ ከሆነ ይማራል፣ ያውቃል። አባቶቻችን ሲመክሩ ጓደኛ በምትይዙ ጊዜ የወንድም ሆነ የሴት ጓደኛ ማለት የቅርብ ጓደኛችሁ የሚሆን ሰው የሚጠይቅ ወይንም የሚጠየቅ መሆን አለበት ይላሉ። ጠዋት ማታ የምናገኘው ጓደኛችን አብረን የምንወጣ የምንገባ አብረን የምንውል ብዙ ጊዜ በስራ ቦታ የምናሳልፍ ከሆነ የወንድም ይሁን የሴት ጓደኛ፣ ሕይወታችን የተሻለ ሊሆን የሚችለው መጠየቅ ወይንም መጠየቅ ከሚችል ሰው ጋር ስንጣመር ነው ይላሉ። የሚጠየቅ ከሆነ እኛ እየጠየቅን ብዙ ነገር እንረዳለን፣ ሕይወታችንን እናሻሽላለን፣ ብዙ እውቀትን እንቀስማለን ማለት ነው። መጠየቅ የማይችል ከሆነና ወይም መጠየቅ የሚወድ ከሆነ ደግሞ እኛ ስንጠየቅ አንደኛ ጓደኛችንን እንጠቅማለን፣ ሁለተኛ ደግሞ የተማርነውን አንረሳውም። ጠያቂ ካለ ጥያቄውን ለመመለስ ስንል እንዘጋጃለን፣ እናነባለን፣ እናስባለን፣ እንመራመራለን። ስለዚህ የተማርነውን እናስታውሳለን ማለት ነው። ስለዚህ ነው የሚጠየቅ ወይንም የሚጠይቅ ጓደኛ ይኑራችሁ የሚባለው። ስለዚህ ከመይቤሉ አበዊነ ጠይቆት ይገብር ሊቀ፣ አባቶቻችን እንደሚሉት መጠየቅ ሊቅ ያደርጋል ወይም አዋቂን ያደርጋል ማለት ነው። ምክንያቱም ስንጠይቅም ስንጠየቅም ለእኛ ጥቅም አለው። እንደነገርኳችሁ ብንጠይቅም እንማራለን፣ ብንጠየቅም ተጨማሪ እውቀትን እናገኛለን። ጥያቄ 19
ባኡ በሰላም ሀበ ጽርሐ አውደ ጥናት ከመታ ይምሩ ፈሪሃ እግዚአብሔር ቅድመ ወልሳነ ግእዝ ድህረ። ማለት ምን ማለት ነው? መልስ፣ ባኡ ማለት ቦአ ገባ ከሚለው ባኡ ለብዙ ሰዎች ግቡ ማለት ነው፣ ለብዙ ወንዶችና ለብዙ ሰዎች። ባኡ በሰላም ሀበ ጽርሐ አውደ ጥናት፣ ወደ አውደ ጥናት ጽርህ ወይም ጽርህ ማለት አደራሽ ማለት ነው። ጽርሐ አውደ ጥናት ጽርህ ህ የነበረው ወደ ሀ የተቀየረው አውደ ጥናት ከሚለው ቃል ጋር ለማያያዝ ነው። ስለዚህ ባኡ በሰላም ሀበ ጽርሐ አውደ ጥናት ከመታ ይምሩ ፈሪሃ እግዚአብሔር ቅድመ ወልሳነ ግእዝ ድህረ። እናንተ ሆይ ብዙ ጊዜ እንደዚህ ከአንደኛ መደብ ወደ ሁለተኛ መደብ ሲተላለፍ አንድ ነገር ሆይ የሚለውን ቃል አጋኖ ያመጣል። እናንተ ሆይ፣ ምክንያቱም ግቡ የምንላቸው እናንተ ብለን ነው፣ ፊት ለፊታችን ያሉትን ሁለተኛ መደብን ነው። ስለዚህ ትርጉሙ እናንተ ሆይ ማለትም እንችላለን፣ ወይም ዝም ብለን በመጀመሪያ እግዚአብሔርን መፍራት፣ ከዚያ በኋላ ደግሞ የግዕዝን ቋንቋ ታውቁ ዘንድ ወደ አውደ ጥናት አዳራሽ በሰላም ግቡ ማለት ነው። ወንድሞቻችን ማለት እንችላለን። ወንድሞቻችን ሆይ በመጀመሪያ እግዚአብሔር መፍራትን፣ ከዚያ በኋላ ደግሞ ወይም ቀጥሎ ደግሞ የግዕዝን ቋንቋ ትማሩ ዘንድ ወይም ታውቁ ዘንድ ወደ አውደ ጥናት አዳራሽ በሰላም ግቡ ማለት ነው። ምክንያቱም የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ከማንኛውም ነገር ሁሉ ከማንኛውም እውቀት በፊት እግዚአብሔርን መፍራት ነው መሰረታዊው ነገር። ስለዚህም መጀመሪያ እግዚአብሔርን መፍራት፣ ቀጥሎ ደግሞ የግዕዝን ቋንቋ ታውቁ ዘንድ ወይም ትማሩ ዘንድ ወደ አውደ ጥናት አዳራሽ በሰላም ግቡ ማለት ነው። ጥያቄ 20 ተናገራ ስመ አበ አቡክን ማለት ምን ማለት ነው? ባለፈው ለብዙ ሴቶች ራብ ነው የሚሆነው ብያችኋለሁ። አሁን እዚህ ተናገረ፣ ተናገረ ማለት ነው። ተናገሩ ለብዙ ወንዶችና ለብዙ ሴቶች አንድ ላይ፣ እዚህ ላይ ግን ተናገራ ነው የሚለው። ስለዚህ ለብዙ ሴቶች ነው። ተናገራ ስመ አበ አቡክን ማለት የአባታችሁን አባት ስም ተናገሩ ወይም የአያታችሁን ስም ማለት ነው። በሌላ አባባል ተናገሩ ማለት ነው። እነዚህ ብዙ ሴቶች ናቸው። ብዙ ሴቶች ፊት ለፊታችን አሉ ማለት ነው። ስለዚህ የአያታችሁን ስም ንገሩን ብለን ጠየቅናችሁ ማለት ነው። ተናገራ ስመ አበ አቡክን ማለት የአያታችሁን ስም ተናገሩ ወይም የአባታችሁን አባት ስም ማለት ያው አያት ማለት ነው። ጥያቄ 21 መኑ አንተ ወምንት ግብርከ ማለት ምን ማለት ነው? አንተ ማነህ? ስራህስ ምንድን ነው ማለት ነው። መኑ ማለት ማነህ ማለት ነው። መኑ አንተ፣ አንተ ማነህ? ወምንት ግብርከ ስራህስ ምንድን ነው? ግብር ማለት ስራ ማለት ነው። ጥያቄ 22 አነ ኢኮንኩ አይኖአ አላ አልፋዋ ማለት ምን ማለት ነው? አሁን ፊደሉ ያው የተጻፈውን ታዩታላችሁ። አነ ኢኮንኩ አይኖአ የሚለው በአይኖአ ነው የተጻፈው። አላ አልፋውአ እኔ አይኖአ አይደለሁም ነገር ግን አልፋውአ ነኝ ማለት ነው። ፊደላት በስማችን ጥሩን ይላሉ በሚለው በመጽሐፋችን ውስጥ ባለፈው ተነጋግረናል እና ስለ መኩሸ ፊደላት ስንነጋገር በደንብ አብራርቸዋለሁ። እዚህ ላይ አሁን ማወቅ ያለባችሁ ቃላት አሉ። አነ ኢኮንኩ አይኖአ አላ አልፋውአ፣ አላ ማለት ነገር ግን ማለት ነው። ጥያቄ 23 ብየ ምክንያት ለዘ እገብር ኩሉ ማለት ምን ማለት ነው? መልስ ለማደርገው ነገር ሁሉ ምክንያት አለኝ ማለት ነው። ጥያቄ 24 ፌስቡክ ማለት ምን ማለት ነው? ይህን ትምህርት በፌስቡክ ድረገጽ ላይ አስተምሬዋለሁ። ምናልባት በፌስቡክ ጓደኛ ያልሆናችሁ ሰዎች ላታውቁት ትችላላችሁ። ፌስቡክ ላይ አጫጭር ትምህርቶችን እሰጣለሁ እና በዚያ ላይ ብትሳተፉ ጥሩ ነው። በእርግጥ አሁን ከ5000 በላይ ጓደኛ መቀበል ስለማይቻል 5000 ስለሞላ ሌላ ጓደኛ
መጨመር አይቻልም። ለሰው ከዚያ ካልወጣ ወይም ካላስወጣው ማለት ነው። ስለዚህ የምታደርጉት ፎሎው የሚለው ተከተል የሚለውን ክሊክ ታደርጉና ፎሎወር ትሆናላችሁ ማለት ነው። በዚያ መከታተል ትችላላችሁ። በተለይ ጠቃሚ የሆኑ አጫጭር ነገሮችን እንደዚህ በአረፍተ ነገር አስተላልፋለሁ በፌስቡክ ማለት ነው። ስለዚህ በዚያም ተከታተሉ እና ፌስቡክ ማለት ምን ማለት ነው? ይሄን አሁን ወደ ግዕዝ ነው የምንቀይረው። ገጸ መጽሐፍ ማለት ነው ወደ ግዕዝ ሲቀየር ማለት ነው። እንግሊዘኛው ወደ ግዕዝ ሲቀየር ገጸ መጽሐፍ። ፌስ ማለት ያው እንደምታውቁት ፊት ማለት ነው በአማርኛ። ፊት ደግሞ በግዕዝ ገጽ ይባላል። ቡክ መጽሐፍ ነው ወደ አማርኛ ማን ነው ወደ ግዕዝም አማርኛም ነው መጽሐፍ። ስለዚህ ገጸ መጽሐፍ ማለት ፌስቡክ ማለት ነው። ጥያቄ 25 ጥያቄ 24 እና 25 ወደ ግዕዝ የሚቀየሩ ናቸው። ከሌላው ለየት ያሉ ናቸው። መጠየቅ ያደርጋል ሊቅ ማለት ምን ማለት ነው? አሁን ከላይ በግዕዝ አይተነዋል ይህን ጥያቄ። ስለዚህ ብዙ ጊዜ ማሳለፍ የለብንም። ጠይቆት ይገብር ሊቀ ማለት ነው ወደ ግዕዝ ሲቀየር። ጥያቄ 26 እስከ 37 ተጨማሪ ማብራሪያን የሚጠይቁ ጥያቄዎች ናቸው እነዚህ። ስለዚህ ተጨማሪ ማብራሪያን እየሰጠን ነው የምንመልሳቸው። አይታችሁ እንደሆነ ጥያቄያችን እየከበደ እየጨመረ ነው የሚሄደው። ጥያቄ 26 መስተዋድድና መስተጻምር ለሚባሉት ቃላት የአማርኛ ትርጉማቸውን ተናገሩ፣ ከእያንዳንዱ አንዳንድ ምሳሌንም ስጡ ይላል። ስለዚህ አንደኛ መስተዋድድና መስተጻምር ለሚባሉት ቃላት የአማርኛ ትርጉማቸውን ተናገሩ፣ ከዚያ ደግሞ ምሳሌ ለእያንዳንዱ ስጡ ነው የሚለው። ስለዚህ ሁለት አይነት መልስ ነው ያለው ማለት ነው። እሺ፣ መስተዋድድ ማለት በግዕዝ የሚያፈቃቅር ማለት ነው ትክክለኛ ትርጉሙ። ነገር ግን አረፍተ ነገራትን የሚያጣጥም ማለት ነው። በእንግሊዘኛው ፕሪፖዚሽን የሚባለው ነው መስተዋድድ። አሁን ግዕዝ ማወቃችን በጣም ይጠቅመናል። ለምሳሌ በአማርኛና በእንግሊዘኛ መዝገበ ቃላት ዲክሽነሪ ላይ ብታዩ ፕሪፖዚሽን ብሎ መስተዋድድ ነው ትርጉሙ። እዚያ ላይ መስተዋድድ ምን እንደሆነ ካላወቅን ወይንም ምሳሌ ካልተሰጠን ማወቅ አንችልም። አሁን ግን ግዕዝን ስለምናውቅ ለሌላ ቋንቋ ሁሉ ጥናት ይጠቅመናል ያልኳችሁ ለዚህ ነው። ስለዚህ መስተዋድድ ማለት ፕሪፖዚሽን ማለት ነው። ፕሪፖዚሽን ማለት ደግሞ መስተዋድድ ማለት ነው። ይሄ ማለት ምን ማለት ነው? እነዚህ ንዑሳን አገባብ የሚባሉት ናቸው። ለምሳሌ ሀበ፣ ምስለ ሁለት ነው ስጡ የተባለ ነው። ሁለት ምሳሌዎች እንሰጣለን። ለምሳሌ ሀበ መስተዋድድ ነው ወይም ፕሪፖዚሽን ነው። ወደ ማለት ነው ወይም ቱ በእንግሊዝኛው ቲኦ። አሃውር ሀበ ቤቴ ብል ወደ ቤቴ እሄዳለሁ ማለት ነው። አሁን አረፍተ ነገሩ ውበት እንዲኖረው ያደርጋል። እዚህ አረፍተ ነገሩ ውበት እንዲኖረው ስለሚያደርግ ቃላትን ስለሚያጣጥሞ ትርጉም እንዲሰጡ ስለሚያደርግ ነው መስተዋድድ የተባለው። ምስለ ማለት ምስለም አንዱ ምሳሌ ነው የመስተዋድድ። ምስለ ማለት ደግሞ ጋር ማለት ነው። ምስለ ሚካኤል ወገብርኤል ማለት አሁኑ ከሚካኤልና ከገብርኤል ጋር ማለት ነው። ምስለ መልአኩ ቢባል ከመልአኩ ጋር ማለት ነው። ስለዚህ በእንግሊዝኛ ዊት የሚለው ነው WITH። እና መስተዋድድ ማለት ፕሪፖዚሽን ማለት ነው ወይም የሚያጣጥም ማለት ነው። ስለዚህ ምሳሌው ደግሞ ሀበ ምስለ ይሆናል። መስተጻምር ማለት ደግሞ ኮንጀንክሽን ማለት ነው፣ አያያዥ ማለት ነው። ስለዚህ አያያዥ ማለት ሁለት ነገሮችን የሚያገናኝ ማለት ነው። ለምሳሌ ወ አያያዥ ነው፣ አበበ ወኤፍሬም ብንል አበበና ኤፍሬም ማለታችን ነው። ስለዚህ ወ አያያዥ ነው ማለት ነው። ከዚያ አላ ቅድም ተነጋግረናል። አላ ማለት ነገር ግን ማለት ነው። ነገር ግንም አንዱ አያያዥ ነው። እይበልእ ስጋ ላህም አላ እበልእ ስጋ በግ ብላሁን የከብት ስጋ አልበላም፣ ነገር ግን የበግ ስጋ በላለሁ። እና ወ አላ ወዘተ የመሳሰሉት የመስተጻምር ምሳሌዎች ናቸው። ስለዚህ ሁለት ቃላትን ሰጥተናል ማለት ነው። ሁለት አይነት መልስ ነው ብለናል። መስተዋድድ ማለት የሚያጣጥም፣ የሚያፈቃቅር፣ የሚያገናኝ ማለት ነው። መስተጻምር ማለት ደግሞ የሚያያይዝ፣
የሚያገናኝ ማለት ነው። ምሳሌዎቹን ለመስተዋድድ ሀበና ምስልን አይተናል። ለመስተጻምር ደግሞ ወና አላ የሚለውን አይተናል። ጥያቄ 27 አይቴ ውእቱ ብሔሩ ለአቡነ ሰላማ ማለት ምን ማለት ነው? ሁለት አይነት ጥያቄ ነው ያለው። አይቴ ውእቱ ብሔሩ ለአቡነ ሰላማ ማለት የአቡነ ሰላማ አገሩ የት ነው ማለት ነው። አይቴ ማለት የት ማለት ነው። ብሔር ማለት አገር ማለት ነው። አይቴ ውእቱ ብሔሩ ለአቡነ ሰላማ የአቡነ ሰላማ አገሩ የት ነው ነው ጥያቄው። ከዚያ በኋላ ደግሞ ጥያቄ ተጠይቀናል፣ መልስ መመለስ አለብን። የአቡነ ሰላማ አገር ግሪክ ነው። ጥያቄ 28 እምነ አስተጋባይ ማለትና እምነ ጽዮን ይብል ሰብእ ማለት ምን ማለት ነው? ትርጉማቸውንና ልዩነታቸውን ጻፉ። አሁን ልብ አድርጉ እዚህ ላይ እምነና ሁለቱም እምነ ናቸው። በአረፍተ ነገር ገብተዋል ሁለቱም። ሳነባቸው ድምጻቸው ግን የተለየ ነው። እምነ አስተጋባይ ማለት በመጽሐፋችን ላይ ባለፈው በደንብ ተብራርቶልናል። አስተጋባይ ማለት አዘጋጅ ማለት ነው። ለምሳሌ የአንድ መጽሐፍ አዘጋጅ አስተጋባይ መጽሐፍ ሊባል ይችላል። ስለዚህ እምነ አስተጋባይ ማለት ከአዘጋጁ ማለት ነው። መጽሐፉን ካዘጋጀው ሰው ማለት ነው። ስለዚህ እምነ ትርጉሙ ምንድን ነው? ከማለት ነው። እም ይሆናል ነ ሳይኖረው ብቻ እም ብቻ እም አስተጋባይ ማለትም እንችላለን። እምነ አስተጋባይ ማለትም እንችላለን። ነ የሚለው ፊደል እዚህ ላይ እንደ ትራስ ነው የሆነው። ለንባብ እንዳያጥር ንባቡን ለማሳመር የሚረዳ ነው። ስለዚህ ትክክለኛ ቃሉ እም ነው። እምነ ሀገሩ እም ሀገሩ ብንል ከሀገሩ ማለት ነው። ስለዚህ እም የሚለው ቃል እም ወይም እምነ ማለት ከማለት ነው። ከማለት ነው። እምነ አስተጋባይ ሲል ከአዘጋጁ ማለት ነው። እምነ ጽዮን ይብል ሰብ ዳዊት ላይ ነው ያለው ይሄ ቃሉ። ሰው ሁሉ ብንለውም ይሆናል። ሰው እናታችን ጽዮን ይላል ማለት ነው። ሰው ሁሉ እናታችን ጽዮን ይላል። ስለ እመቤታችን የተነገረ ትንቢት ነው። ጽዮን የእመቤታችን የቅድስተ ቅዱሳን ድንግል ማርያም ስም ነው። ጽዮን የተለያየ የሀገርም ስም ሊሆን ይችላል። ትርጉሙ መጠጊያ ማለት ነው። እና ልዩነቱ ምንድን ነው? እም እዚህ ላይም ነ ሌላ ትርጉም አለው። ትክክለኛ ቃሉ እም ነው። የመጀመሪያው እም፣ ይሄኛው እም። ም በደንብ መጥበቅ አለበት እናት ለሚለው ትርጉም። ስለዚህ ነ የሚለው ቃል ልብ አድርጉ እዚህ ላይ እም ማለት እናት ማለት ነው። ነ ምንድን ነው? እምነ ነ ባለቤትነትን የሚያሳይ ነው። ፖሰሲቭ ፕሮናውን ይባላል በእንግሊዝኛ። እምነ ሲባል እናታችን ማለት ነው። የኛ እምየ በነ ፈንታ የን ባስገባ የኔ እናት ማለት ነው። እምክሙ ብል የእናንተ እናት ማለት ነው። ስለዚህ ነ የኛ ብሎ ለማመልከት የሚያገለግል አመልካች ፊደል ነው። ስለዚህ ጥያቄው ምንድን ነው? ምን ማለት ነው? የመጀመሪያው ከማለት ነው። ሁለተኛው እናት ማለት ነው። ትርጉሙ ደግሞ የመጀመሪያው ከአዘጋጁ ማለት ነው። ሁለተኛው ሰው ሁሉ ወይም ሰው እናታችን ጽዮን ይላል ማለት ነው። ጥያቄ 29 22 ቁጥርን በአሃዝና በቁጥር ጻፉ ይላል። 22 ቁጥርን በግዕዝ ቋንቋ ጻፉ ማለት ነው። በግዕዝ ቁጥር በጽሑፍ ታዩታላችሁ። እስራ ወክልኤቱ ማለት ነው። እስራ ማለት 20 ማለት ነው። ክልኤቱ ማለት ሁለት ማለት ነው። ስለዚህ 22 ይሆናል። እስራ ወክልኤቱ በጽሑፍ ላይም ስናስቀምጥ 20ን እናስቀምጣለን፣ ቀጥሎ ሁለት ቁጥር እናስቀምጣለን በግዕዝ። መልሱ እስራ ወክልኤቱ ማለት ነው። 22 ማለት ነው። ወሰኑዩም ይላል። ሰኑይ ማለት ሁለት ማለትም ይሆናል። ሁለት ሁለተኛ ማለትም ይሆናል። እዚያ ላይ ጽፌዋለሁ። ጥያቄ 30 መምህራን ኮኑ በበደወሉ ፊደላተ ዘሆለቁ ኩሉ የሚለው አባባል ምን ለማለት ነው? እነዚህ አሁን አባባሎች ናቸው። አባባል ለምሳሌ ኢዲየም እንደማለት ነው። ሌላ ተጨማሪ ትርጉም ያላቸው ውስጠ ምስጢር ያላቸው ማለት ነው። እስካሁን የተነጋገርናቸው ሁሉ በብዛት እንደዚያ ናቸው። አባቶችም ቅን የተቀኝተውበታል በዚህ እና ይሄ ትርጉሙ ምን ማለት ነው? ምስጢሩንና ትርጉሙን ነው የሚለው። ትርጉሙ ቀጥታ ትርጉሙ ማለት ነው ወደ አማርኛ ሲቀየር። ምስጢሩ ደግሞ ስንል
ሰዎች ይህንን የሚሉት ምን ማለት ፈልገው ነው? መምህራን ሆኑ በበደወሉ። አሁን ቃላትን ልንገራችሁ። መምህራን ያው አስተማሪዎች ማለት ነው። ሆኑ ማለት ሆኑ ማለት ነው። በበ በ እንደዚህ ሁለት አንድ ላይ ሲቀመጥ በየ ማለት ነው። በየ አገባብ ነው በበ። ደወል ማለት አውራጃ ቦታ ይሆናል። ፊደላተ ዘኸለቁ ሁሉ ማለት ፊደልን የቆጠሩ ሁሉ በየቦታው መምህራን ሆኑ ወይም አስተማሪዎች ሆኑ ማለት ነው። ፊደልን የቆጠሩ ሁሉ አስተማሪዎች ሆኑ። ፊደልን የቆጠሩ ሁሉ በየቦታው አስተማሪዎች ሆኑ ምን ማለት ነው? ፊደልን የቆጠሩ ማለት ለማስተማር በቂ እውቀት የሌላቸው ማለት ነው። በደንብ ሳይማሩ ብቻ ፊደል ቆጠርን ብለው ፊደልን መጥቀስ ቻልን ብለው አስተማሪዎች ሆኑ ማለት ነው። እና ያለ ሙያቸው ያለ ችሎታቸው ለሚያስተምሩ ሰዎች እንደ ፌዝ የተነገረ ነው ማለት። እንዴት ነው? በምስጢር ስድብ ነው። በሌላ አባባል የመምህራን ቅኔ ነው። ጥያቄ 31 ስለ መኩሸ ሆሄያት ስንማር ፊደላት በስማችን ጥሩን ይላሉ በሚለው ርዕስ ስር በተማርነው መሰረት ይቤ ጸሎቱ ጸ ጸውዓኒ እንዘ ትጼሊ የሚለውን አረፍተ ነገር ተርጉሙ። ምን አይነት ምስጢር እንዳለውም አስረዱ። ስለ መኩሸ ፊደላት ሳስተምራችሁ ምሳሌ ሰጥቻችኋለሁ። ጸሎቱ ጸንና ፀሐዩን ጸ መለየት እንዳለብን ሳስተምራችሁ በሚገባችሁ መልኩ ለማስረዳት አረፍተ ነገር ሰርቼላችኋለሁ ማለት ነው። ይቤ ጸሎቱ ጸ ጸውዓኒ እንዘ ትጼሊ ማለት ቀጥታ ሲተረጎም ጸሎቱ ጸ ስትጸልይ ጥራኝ አለ ማለት ነው። ለምሳሌ ጓደኛችሁን ለጸሎት ስትጀምር ይጥሪኝ፣ ወይም ጸሎት ስትጀምር ጥራኝ፣ ለጸሎት ስትሄድ ጥራኝ፣ አብረን ለመጸለይ አብረን ለመሄድ ለጸሎት ስትሄድ ጥራኝ፣ ወይም በምትጸልይ ጊዜ ጥራኝ እንላለን፣ ወይም ጥሪኝ ወይም ጥራኝ እንላለን። አሁን ጸሎቱ ጸ በምትጸልዩ ጊዜ ወይም በምትጸልይ ጊዜ ጥራኝ አለ ማለት ስለ ጸሎት ሲነገር ስለ ጸሎት ሲጻፍ እምገባው እኔ ነኝ ማለት ነው። ጸሎት በሚለው ቃል ውስጥ መጠቀም ያለብህ እኔን ነው ወይም መጠቀም ያለብሽ እኔን ነው እንጂ ፀሐዩ ጸን አይደለም ማለት ነው። በሌላ አባባል ጸሎት ስትጸልይ ጥራኝ ማለት ጸሎት የሚለውን ቃል ስትጣራ ወይም ስትጽፍ እኔ አለሁ ማለት ነው። ጥሩ አባባል ነው። ጥያቄ 32 ይቤ ንጉሱሰ ሴመኒ ቢሂሎ ንጉሱሰ ዘወለደኒ። ይህን አረፍተ ነገር እስከ ማብራሪያው ተርጉሙና አስረዱ። ይህም ከዚያ ጋር የተያያዘ ነው። ምንድን ነው? ይቤ ንጉሱሰ ሴመኒ ቢሂሎ ንጉሱሰ ዘወለደኒ። ወለደ ፈጠረ ይሆናል። ለምሳሌ ኦሪት ዘፍጥረትን ኦሪት ዘልደት ብለን እንጠራዋለን። ስለዚህ ወለደም ፈጠረ ይሆናል። ወይም ፈጠረ ማለት ደግሞ ደረሰ ማለት ነው። ለምሳሌ ድርሰት ፈጠራ ይባላል። የድርሰት ስራ የፈጠራ ስራ ነው። ድርሰት የሚባለው ከአእምሮ አመንጭቶ መጻፍ ማለት ነው። አንድ ሰው ደራሲና አዘጋጅ ይለያል። ለምሳሌ የግጥም መጽሐፍ አለኝ፣ የመጽሐፍ ቅዱስ ጥናት መጽሐፍ አለኝ። ለምሳሌ ይሄ የግዕዝ መማሪያ ልሳነ ግዕዝ የጋራ ቋንቋችን የሚለውን መጽሐፍ የጻፍኩት እኔ ነኝ። የዚህ መጽሐፍ ደራሲ ሳልሆን አዘጋጅ ነኝ። ምክንያቱም ፈጥሬ አይደለም ይሄን መጽሐፍ የጻፍኩት። ስለዚህ የተለያዩ መጽሐፍ ተመልክቼ ስለ ግዕዝ የተጻፉትን ተመልክቼ ከተማርኩት ጋር አዋህጄ ያዘጋጀሁት ነው። ለግጥም መጽሐፌ ግን ደራሲ ልባል እችላለሁ። ምክንያቱም ግጥሙ ድርሰት ነው፣ የፈጠራ ስራ ነው። እና ፈጠረ ማለት ደረሰ ማለትም ይሆናል። ፈጠራ ድርሰት ፈጠራ ይባላል። ይቤ ንጉሱሰ ሴመኒ ቢሂሎ ንጉሱሰ ዘወለደኒ። የወለደኝ ቀጥታ ሲተረጎም የወለደኝ ንጉሱሰ ብሎ ሰየመኝ ወይም ጠራኝ ማለት ነው። ለምሳሌ እኔ መላኩ ብላ የሰየመችኝ መላኩ ብላ ስም ያወጣችልኝ እናቴ ናት። እና እናቴ መላኩ ብላ ስም አወጣችልኝ አልኩ ማለት ነው። በሌላ አባባል አሁን ንጉሱሰ ደግሞ የፈጠረኝ ንጉሱሰ ብሎ ጠራኝ ሲል የደረሰኝ ማለት ነው። ፊደሉን የፈለሰፈው ሰው የፈለሰፈኝ ሰው ንጉሱሰ ብሎ ሰየመኝ ማለቱ ነው። ንጉሱሰ እንግዲህ ይሄ ምስጢር ይባላል። አሁን እነዚህ አሁን የምሰጣችሁ ምሳሌዎች ከሌላ መጽሐፍት የማታገኟቸው ምሳሌዎች ናቸው። እንዲሁ አያይዤ
ያዘጋጀሁላችሁ በሚገባችሁ መልኩ የተፈጠሩ የተፈለሰፉ ናቸው። ይህም አንድ ምሳሌ ነው። ለምሳሌ ስለ ፍልስፍና የትምህርት አጠናን ዘዴን የተሻለ ለማድረግ እያንዳንዱን ፊደል ልክ እንደ ሰው እንዲናገር አደረግ ነው ማለት ነው። ንጉሱ ሰ ይህን ብሎ ተናገረ። አሁን ንጉሱ ሰ ልክ አካል እንዳለው ነፍስ እንዳለው እንደሚናገር አንደበት አውጥቶ እንደሚናገር አደረግ ነው ማለት ነው። ድርሰት ማለት ይሄ ነው። ጥያቄ 33 ስም የሚለው ቃል ግዕዝ ነው ብለናል። ስለዚህ ወደ ብዙ ቁጥር ቀይሩት ማለትም ስሞች ለማለት በግዕዝ እንዴት ነው? ስሞች በሉና ተናገሩ ወይም ጻፉ። በአገራችን የሚሰጠውን ከቋንቋ ትርጉም ወይም ይዘት የተለየ ትርጉም ደግሞ ተናገሩ። የሚሰጠው የተለየ ትርጉም ምንድን ነው? ከዚህ በፊት ስንማር ስም መጠሪያ እንደሆነ ተነጋግረናል። አሁን ስም ሲበዛ ምን ይሆናል? አስማት ይሆናል። አስማት ማለት ስሞች ማለት ነው። በሀገራችን አስማት የሚለው ቃል ምን አይነት ትርጉም ይሰጠዋል ማለት ነው? በተለይ ምናልባት በገጠር ያደጋችሁ ሰዎች በደንብ ታውቁታላችሁ። ማንኛውም ሰው ሊያውቀው ይችላል። አንድ ሰው አስማተኛ ነው ይባላል። አስማተኛ ነው ማለት መተት የሚያደርግ ጥንቆላ የሚጠነቁል ማለት ነው። እና ስም የሚለው ሲበዛ ነው አስማት በግዕዝ። ሰዎች ግን አስማት ማለት እንደ መተት፣ እንደ መድኃኒት፣ እንደ ጥንቆላ አድርገው ይወስዱታል ማለት ነው። እና ትክክለኛው ግን ስሞች ማለት ነው። አስማት ማለት ስሞች ማለት ነው። እና ብዙ ጊዜ ሰዎች አስማት ያነባሉ ሲባል ለምሳሌ የአስማት መጻሕፍት አሉ ይባላል። አሉ የአስማት መጻሕፍት። እነዚያ የአስማት መጻሕፍት የሚባሉት ምን አይነት መሰሏችሁ? የእግዚአብሔር ህቡእ ስሞች አሉ። እግዚአብሔር ብዙዎቻችን የማናውቃቸው ማለትም ያልተማርናቸው በደንብ ያላነበብናቸው ብዙ አይነት ስሞች አሉት የእግዚአብሔር ስም። እና ህቡእ ስሞች ይባላል። ህቡእ ማለት የተደበቁ የማይታወቁ ማለት ነው። አሁን እነዚያን የያዘ ነው የአስማት መጽሐፍ የሚባለው። እነዚያን ህቡእ ስሞች ታነቡ ራሱ በቃ በጣም የሚከብዱ ናቸው። ምን ማለቴ ነው? የተለመዱ ቋንቋዎች አይደሉም። በጣም ከበድ ያሉ ያልተለመዱ ስሞች ናቸው፣ ግን ትርጉም አላቸው። ህቡእ የተባሉበትም ምስጢራቸው በጣም ሩቅ ስለሆነ ነው፣ በቀላሉ ስለማናውቃቸው ማለት ነው። እና ሰዎች ያን እየደገሙ ሰውን ይፈውሳሉ። አሁን ሰዎች ግን ያን ህቡእ ስም ሲደግሙ፣ ሲጸልዩ፣ ስሙን ራሱ ሲናገሩት ትርጉሙን ስለማናውቀው ሌላ የተለየ ጥንቆላ ስራ ወይም የኃጢአት ስራ የሚናገሩ ነው የሚመስለን፣ ግን አይደለም። ህቡእ ስም የሚባለው የእግዚአብሔር ስሞች ናቸው። የእግዚአብሔር ስሞች ናቸው። አስማት አስማት ማለትም ስሞች የሆነው ለዚህ ነው። እና ስለዚህ በሰፊው ሌላ ጊዜ እንነጋገራለን። ባጭሩ ለጥያቄያችን ግን ስም ሲበዛ አስማት ይሆናል። አስማት ስሞች ማለት ነው። ለምሳሌ አስማተ መለኮት ሲባል ሰምታችሁ ሊሆን ይችላል። የእግዚአብሔር ስሞች ማለት ነው። መለኮት ማለት እግዚአብሔር ማለት ነው። እና በሀገራችን ከቋንቋ ይዘት የተለየ የሚሰጠው ትርጉም ደግሞ አስማት እንደነገርኳችሁ ሰዎች መተት ነው ብለው ያምናሉ። እና ያ ማለት ነው። ጥያቄ 34 ተንስኡ ለጸሎት፣ ይህንን ወደ አማርኛ ተርጉሙ። የተናጋሪውንና የሰሚውን የስም ተለዋጭም በግዕዝ ጻፉ። ተንስኡ ለጸሎት፣ ይሄ ያው የምታውቁት ነው። ተንስኡ ለጸሎት ሁልጊዜ በቤተ ክርስቲያን የምትሰሙት ነው። ተንስኡ ለጸሎት፣ ለጸሎት ተነሱ። ተንስኡ ማለት ተነሱ ማለት ነው። ለጸሎት ያው ለጸሎት ነው። ጸሎት ግዕዝ ነው። በአማርኛ ልመና ማለት ነው። ልመና ደግሞ ለምሳሌ ርቦን እንጀራ ለምነን ወይም ልብስ ወይም ስጋዊ ልመና አይደለም። ጸሎት ለቅዱሳንና ለእግዚአብሔር የሚቀርብ ልመና ነው ጸሎት የሚባለው። በአማርኛ ግን ያው ልመና ልመና ነው። እና ጸሎት ግዕዝም ነው፣ በአማርኛም እንጠቀምበታለን። ተንስኡ ያው ተነጋግረናል ባለፈው፣ ለብዙ ወንዶችና ለብዙ ሴቶች የሚሆን ነው። ማለትም ለብዙ ወንዶች ብቻ ለሴቶችና ለወንዶች አንድ ላይ፣ ለብዙ ሴቶች ግን አይሆንም። ለብዙ ሴቶች ብቻ አይሆንም ተባብለናል። ተንስኡ ለጸሎት ማለት ለጸሎት ተነሱ ማለት ነው። ይህንን ወደ አማርኛ ተርጉሙ። የተናጋሪውንና የሰሚውን የስም ተለዋጭም በግዕዝ ጻፉ። እዚህ ላይ ነው እንግዲህ እንድታውቁ የምፈልገው እያንዳንዱን የምንናገረውን ነገር ከአንደበታችን የሚወጣውን ነገር ሁሉ በደንብ ማስተዋል አለብን። አገባቡን፣ ትርጉሙን፣ ለማን እንደሚነገር፣ ሰሚው ማን እንደሆነ፣ ተናጋሪው ማን እንደሆነ ማወቅ አለብን። አሁን ተንስኡ ለጸሎት በሚለው ውስጥ ተናጋሪ አለ፣ ሰሚ አለ።
ተናጋሪው አንድም ሊሆን ይችላል ከአንድ በላይም ሊሆኑ ይችላሉ። ሰሚዎቹ ግን ከአንድ በላይ ናቸው፣ ብዙዎች ናቸው። አሁን ተንሱ ለጸሎት የሚለው አጭር ምሳሌ በቤተ ክርስቲያን ተንሱ ለጸሎት የሚለው ማን ነው? ዲያቆኑ ተንሱ ለጸሎት ይላል። በድቁና የቀደሰው ማለት ቄሱም በድቁና ሊቀድስ ይችላል። ሌላም ሰው ተንሱ ለጸሎት ቋንቋ ነው። ሌላም ሰው ተነስቶ ለጸሎት ተነሱ ሊል ይችላል። በስብሰባ ተሰብስበን ወይም ቤታችን ውስጥ ቤተሰቦቻችን ለጸሎት ተነሱ፣ ተነሱ ለጸሎት እንጸልይ ማለት እንችላለን። አሁን እዚህ ላይ እንድታቁ ምፈልገው ግን ተንሱ ለጸሎት ሲል የተናጋሪውንና የሰሚውን የስም ተለዋጭ ተናገር ማለት ነው። የስም ተለዋጭ ማለት ማን ነው የተናገረው? እሱ ነው? እኔ ነኝ? እሷ ናት? አንተ ነህ? እነሱ ናቸው? ማን ነው የተናገረው? ተንሱ ለጸሎት ያለው አንደኛ መደብ ነው። አንደኛ መደብ ደግሞ ማን ነው? አነ፣ እኔ ወይም እኛ። ተንሱ ለጸሎት ተነሱ የተባሉትስ እነማንን ነው ተነሱ ያልናቸው? ከፊት ለፊታችን ያሉትን ሰዎች ነው። ልክ በቤተ ክርስቲያን መድረክ ቆሞ ለጸሎት ተነሱ ሲል ከመቅደሱ ፊት ለፊት ወጥቶ በምእመናኑ ፊት ለፊት መቆም አለበት ዲያቆኑ። መቅደሱ ውስጥ መሆን የለበትም፣ ከመቅደሱ ጀርባም መሆን የለበትም፣ ፊቱንም ወደ መቅደሱ ማዞር የለበትም። ቀጥታ ከመቅደሱ ፊት ለፊት ይቆማል፣ ወደ ህዝቡ እያየ ለጸሎት ተነሱ ይላል። በዜማም ይሁን በአማርኛም ይሁን በቃልም ይሁን። አሁን የስም ተለዋጭ የሚባሉት እነማን እንደሆኑ ተነጋግረናል። አሁን ወደፊት በምዕራፍ ሁለት በሰፊው የምንማራቸው ናቸው። ለምሳሌ መልአኩ መጣ ብንል መልአኩ የሚባል ሰው እየመጣ ነው። መልአኩ የሚለውን ስም መጥራት ካልፈለግን ወይም ስሙን የማንወደው ከሆነ ወይም ሰውየውንም ሊሆን ይችላል፣ በእርግጥ ሰውን መጥላት የለብንም፣ እንዲሁ ለቋንቋችን ምሳሌ ነው። እሱ መጣ ማለት እንችላለን። እሱ መጣ፣ ይሄ ነው የስም ተለዋጭ የሚባለው። እሱ የሚለው ቃል የሰውየውን ስም ተክቶ የሚሰራ ነው። ስለዚህ ተንሱ ለጸሎት የሚለው ተናጋሪው አነ ወይም እኔ ወይም እኛ ነን፣ ሰሚዎቹ ደግሞ አንትሙ እናንተ ናቸው። አንትን ሊሆን አይችልም። ብዙ ሰው፣ ብዙ ወንዶችና ብዙ ሴቶች አንድ ላይ ወይም ብዙ ወንዶች አንድ ላይ ነው ብያችኋለሁ። እናንተ የሚለው ነው። ስለዚህ ባጭሩ ተንሱ ለጸሎት ማለት ለጸሎት ተነሱ ማለት ነው። የተናጋሪውንና የሰሚውን የስም ተለዋጭ በግዕዝ ጻፉ ነው የሚለው። ተናጋሪው አነ ወይም ንህነም ሊሆን ይችላል፣ ሰሚዎቹ አንትሙ የሚባሉት ናቸው። ጥያቄ 35 ሆረ ማለት ምን ማለት ነው? ግሱስ ምን አይነት ነው? ኃላፊ ነው? ትንቢት ነው ወይስ ትእዛዝ? አሁን ይሄ የግስ ትምህርት ነው፣ ወደፊት በሰፊው የምንማረው ነው። እዚህ ላይ ግን እንዲገባችሁ በአማርኛ ለምሳሌ ሆረ ማለት ሄደ ማለት ነው። ሄደ ማለት ደግሞ ጥያቄው ምንድን ነው? ኃላፊ ነው? ትንቢት ነው ወይስ ትእዛዝ? ኃላፊ ማለት ያለፈ ነገር ማለት ነው። ሰውየው ሄደ ካል ሄደ፣ ሂዷል፣ አልፏል። አንዳንድ ጊዜ በመደረግ ላይ ያለም ሊሆን ይችላል፣ እንደየ አረፍተ ነገሩ ነው። ግን ሆረ ኃላፊ ነው፣ ትንቢትም አይደለም ወይም ትእዛዝም አይደለም። መልሳችን ምንድን ነው? ኃላፊ። ትርጉሙ ሆረ ማለት ሄደ ማለት ነው። የግሱ አይነት ደግሞ ኃላፊ ነው። ኃላፊ አንቀጽ ነው፣ ላለፈ ነገር የሚሆን ማለት ነው። ጥያቄ 36 አርህው ማለት ምን ማለት ነው? አንቀጹስ ወይንም ግሱስ ምን አይነት ግስ ነው? ያው ልክ እንደ 35 ነው፣ እንደ ጥያቄ 35 ማለት ነው። አርህው ማለት ክፈቱ ማለት ነው። ዲያቆኑ አርህው ሆሃተ መኳንንት ሲል ወደ መቅደሱ ዙሮ ነው የሚለው፣ ይህን ወደ ህዝቡ ዙሮ አይደለም። በዚያ ጊዜ አሁን መጋረጃውን ይከፍታሉ ማለት ነው። አርሁ ማለት ክፈቱ ማለት ነው። ኃላፊ ነው? ትንቢት ነው ወይንስ ትእዛዝ? ጥያቄው እንደ 35 ተመሳሳይ ቢሆንም መልሱ ግን ይለያል። አርሁ ትእዛዝ አንቀጽ ነው። አርሁ ሲል ክፈቱ ማለት ነው። ክፈቱ ሲባል ትእዛዝ ነው። ተነሱ፣ ልክ ተንሱ ለጸሎት ስንል ተነሱ። ዲያቆኑ የሚላቸው ቃላት ሁሉ ማለት ይቻላል ምናልባት 98% ትእዛዝ ናቸው። ምክንያቱም መልእክት አስተላላፊ ስለሆነ ለህዝቡ መልእክት የሚያስተላልፍ ነው። እና ጥያቄ 36 መልሱ አርሁ ማለት ክፈቱ ማለት ነው። የግሱ አይነት ደግሞ ትእዛዝ አንቀጽ ይባላል። ጥያቄ 37 ልብ አድርጉ። እዚህ ላይ መድኃኒ የሚለውን ቃልና ዓለም የሚለውን ቃል ሁለቱን ቃላት አያይዞ ለመጻፍ ምን ማድረግ አለብን? አያይዛችሁም ጻፉ። መድኃኔ ዓለም ለምሳሌ መድኃኔ ዓለም ያው የምታውቁት ስም ነው። መድኃኔ ዓለም
የመድኃኒታችን የኢየሱስ ክርስቶስ ስሙ ነው። ያው እንደዚህ አይነቱ ስም ሥራውን የሚገልጥ ነው። ለዓለም ያደረገውን ሥራ የሚገልጥ ነው። መድኃኒ ዓለም፣ መድኃኒ ማለት መድኃኒት ማለት ነው። ዓለም ማለት ፍጥረት ማለት ነው። ስለዚህ ሁለቱ ቃላት አንድ ላይ ሲሆኑ የፍጥረት አዳኝ ወይም የፍጥረት መድኃኒት ማለት ነው። ዓለምን ያዳነ የዓለም መድኃኒት የዓለም አዳኝ ማለት ነው። አሁን እዚህ ላይ እንድታውቁ የፈለጉት ምንድን ነው? ትርጉሙን ሳይሆን እንድታውቁ የፈለጉት ሁለት ቃላትን እንዴት አድርገን እናያይዛለን። ምንጊዜም ሳልስ ማለት አንድ ቃል በሶስተኛ ፊደል የሚጨርስ ከሆነ ሶስተኛ ፊደል ወይም ሆሄ ማለት ሀ፣ ሁ፣ ሂ፣ ሂ ሶስተኛ ነው፣ ሳልስ ነው። መድኃኒ አሁን እዚህ ነ፣ ኑ፣ ኒ ሶስተኛ ፊደል ናት። መድኃኒ በሳልስ ነው የሚጨርሰው። መድኃኒ ማለት ሳልስ ውስጠ ዘ ይባላል በአገባብ ለወደፊቱ የምናየው ነው። የቃሉ የመጨረሻ ፊደል ሳልስ ከሆነ ያን ቃል ከሌላ ቃል ጋር ለማያያዝ ከፈለግን የፊደሉ የሳልሱ ፊደል ወደ ሀምስ መቀየር አለበት። ከሶስተኛ ሆሄ ወደ አምስተኛ ሆሄ መቀየር አለበት። አምስተኛ ሆሄ የትኛው ነው? ምን ሆነ? መድኃኔ ከኒ ወደ ኔ ተቀየረ ማለት ነው። ስለዚህ መድኃኔ ዓለም አልነው ማለት ነው። እንደዚህ ቃላት ሲናበቡ ብዙ ትርጉምን ይሰጣሉ። በጣም አስፈላጊ ነገር ነው። ቃላትን ማያያዝ ብዙ ትርጉምን ይሰጣል። ማራኪ የሆነ አገላለጽ ነው እና በብዛት ለምሳሌ የክርስትና ስም ተናባቢ ቃል ነው። ለምሳሌ ገብረ ማርያም ሁለት ቃላት ናቸው። ማርያም ሌላ ስም ነው፣ ገብር ሌላ ነው። ገብር ነው ትክክለኛ ስሙ፣ ገብር ነው። ገብር የመጨረሻው ፊደል ር ነው። ር ሳድስ ይባላል። ሳድሱ ወደ ግዕዝ ይቀየራል። ይህን በሌላ ትምህርታችን የምናየው ነው፣ እንዲሁ ምሳሌ ለመስጠት ነው። እና የክርስትና ስሞች ተናባቢ ቃላት ናቸው፣ ሁለት የተያያዙ ቃላት ናቸው። እና እንዴት እንደተያያዙ በደንብ ማስተዋል አለብን። ጥያቄ 38 ከጥያቄ 38 እስከ ጥያቄ 47 ያሉት ጥያቄዎች ትርጉምን የማይሹ ጥያቄዎች ናቸው ይላል። ለሚከተሉት ጥያቄዎች ትክክለኛውን መልስ ብቻ ስጡ። ጥያቄ 38 በከርሰ ምድር ውስጥ በፍለጋ የተገኙትና ሙሉ ይዘታቸው በግዕዝ ቋንቋ ብቻ ተጽፎ የተገኘውን የሁለቱን ቅዱሳት መጻሕፍት ስሞች ጥቀሱ። መጽሐፈ ሄኖክና መጽሐፈ ኩፋሌ ናቸው ባጭሩ። ጥያቄ 39 የግዕዝ ፊደላት ግዕዝ ግዕዛቸውን ብቻ በመቁጠር ስንት ናቸው? 21 ናቸው። ጥያቄ 40 የአማርኛ ፊደላት ግዕዝ ግዕዛቸውን ብቻ በመቁጠር ስንት ናቸው? 7 ናቸው። ጥያቄ 41 ከአረብኛ የተደቀሉ የሚባሉት ፊደላት ግዕዝ ግዕዛቸውን ብቻ በመቁጠር ስንት ናቸው? መልስ 5 ናቸው። ጥያቄ 42 የአረብኛ ዲቃላዎች ከሚባሉት ሆሄያት ውስጥ የማይገኙት ሆሄያት ዳሽና ዳሽ ናቸው፣ ካዕብና ሳብዕ ናቸው። አምስቱ ከአረብኛ ተደቀሉ የሚባሉት ሆሄያት ካዕብና ሳብዕ የላቸውም። ለዚህም ነው አምስት የሆኑት ከሰባት ወደ አምስት የወረዱት። እነዚህን ፊደላት ስንጠቀም ሳብዕና ካዕብ ሲያስፈልገን ከእናት ሆሄያት እንወስዳለን ማለት ነው። ለምሳሌ ከቀ፣ ከሀ፣ ከገ፣ ከከ ወዘተ እንወስዳለን ማለት ነው። ጥያቄ 43 በጉሮሮ የሚነበቡ ሆሄያት ስንት ናቸው? ጥያቄ 43 በጉሮሮ የሚነበቡ ሆሄያት ስንትና የትኞቹ ናቸው? 5 ናቸው። መልስ 5 ናቸው። እነሱም ሀሌታ ውሃ፣ ሐመር ውሃ፣ ብዙሃን ውሃ፣ አልፋ ውሃና አይኗ። ስለዚህ በሌላ አባባል ሁለትም ልንላቸው እንችላለን፣ ምክንያቱም የሀዘሮችና የአዘሮች። ጥያቄ 44 መኩሸ ሆሄያት የሚባሉት ስንት ናቸው? 9 ናቸው። ጥያቄ 45 እያንዳንዳቸው መኩሸ ሆሄያት ስንት ስንት ስሞች አሏቸው? መልስ ሁለት ሁለት ስሞች አሏቸው። ጥያቄ 46 ከመኩሸ ፊደላት የሁለት ፊደላትን ሁለት ሁለት ስሞች ብቻ ጥቀስ። ለምሳሌ የሰን ለመጥቀስ ሰ ይባላሉ። ሰ የጋራ መጠሪያቸው ነው። ከዚያ ለመለየት ንጉሱ ሰ፣ እሳቱ ሰ ይባላሉ። ስለዚህ ያ ነው ሁለት ስም ማለት። ጥያቄ 47 በክፍል 10 ትምህርት መሰረት የሆሄያትን የጋራ መጠሪያ ስም ተናገሩ።
በክፍል 10 ትምህርት መሰረት የሆሄያትን የጋራ መጠሪያ ስም ተናገሩ። በክፍል 10 ስለ ሆሄያት ስሞች ተምረናል። ስለዚህ በዚያ መሰረት ማለት ነው የደረጃ ወይም የተራ ቁጥር ስማቸው ነው። የጋራ መጠሪያቸው የሚባለው የደረጃ ወይም የተራ ቁጥር ስማቸው ነው። ቅድምንም እንደተነጋገር ነው ሳልስ ስንል ሳልስ ሶስተኛ ደረጃ ነው። ስለዚህ የደረጃ ስም ነው። አንደኛ፣ ሁለተኛ፣ ሶስተኛ። ሳልስ ስል ደግሞ የደረጃ ስም ብቻ ሳይሆን በጠቅላላ የፊደላት ሁሉ ሶስተኛ ደረጃ ላይ የሚገኘውን ፊደል መጥራቴ ነው። ስለዚህ የደረጃ ወይም የቁጥር ስማቸው ነው መልሱ። አሁን ሶስት ጥያቄዎች ናቸው የሚቀሩን። ሶስቱ ጥያቄዎች የመጨረሻ ሶስቱ ጥያቄዎች ጥያቄ 48 እስከ 50 እውነት ሐሰት የሚሉ ጥያቄዎች ናቸው። እነዚህን ብቻ ነው እንግዲህ ቀላል ያደረጉላችሁ ማለት ነው። መጨረሻ ላይ አይምሯችሁ ዘና ብሎ እንድትጨርሱ ብዬ ነው። እሺ፣ እውነት ሐሰት በማለት መልሱ። ጥያቄ 48 ግ ሳድስ ወይም የገ ስድስተኛ ሆሄ ነው። ሳድስ ሆሄ ስንል ግን በጠቅላላ የሆሄያትን ሁሉ ስድስተኛ ፊደል መጥራታችን ነው። ይህ አረፍተ ነገር እውነት ነው ወይንስ ሐሰት? መልሱ እውነት ነው። ጥያቄ 49 እግዚአብሔር ይሃሉ ምስለ ኩልክሙ። ይህ አረፍተ ነገር ወደ አማርኛ ሲተረጎም እግዚአብሔር ከእናንተ ጋር ይሁን ማለት ነው። መልሱ እውነት ነው። ጥያቄ 50 በሰላም ያስተራክበነ ብሂል። ይህ አረፍተ ነገር ወደ አማርኛ ሲቀየር በሰላም ያገናኘን ማለት ነው። መልሱ እውነት ነው። በሰላም ያስተራክበነ ማለት በሰላም ያገናኘን ማለት ነው። ብሂል ማለት ደግሞ ማለት ማለት ነው። መልአኩ ብሂል መልአክ ብላሁን መልአኩ ብሂል ማለት መልአኩ ማለት ነው። አውደ ጥናት ብሂል መካነ ትምህርት። አውደ ጥናት ማለት የመማሪያ ቦታ ማለት ነው። ስለዚህ ጥያቄው እውነት ማለት ነው። እንግዲህ 50ውን ጥያቄዎች ሁሉ በተቻለ መጠነኛ ማብራሪያ በመስጠት አይተናል። ስለዚህ አሁን ያልመለስን ሰዎች እንደገና መመለስ እንችላለን። ቪዲዮውን እንኳን ብናዳምጠውም ከዚያ በኋላ ራሳችን ችለን እንደገና ሳንሰማ መመለስ ከቻልን ጥሩ ነው እና በደንብ ደጋግመን መስማት አለብን። በአረፍተ ነገር እያስገባንም አረፍተ ነገር ለመስራት መሞከር አለብን እና በእውነቱ መሰረታዊ የሆኑ ጥያቄዎች ናቸው። እንዲሁ ጥያቄም ሳይሆኑ ብዙ ነገር የምንማርባቸው ናቸው። መንፈሳዊ መልእክትም አላቸው። አዳዲስ ድርሰቶችም ናቸው። የትምህርት ያሰጣጥ ዘዴዎችን ያስተምራሉ። ብዙ ነገር እንማርባቸዋለን። ቋንቋውን ብቻ ሳይሆን ብዙ ነገር እናጠናባቸዋለን ማለት ነው። እና ደጋግማችሁ እዩዋቸው። እግዚአብሔር አምላክ ማስተዋሉን ያድለን። መጽሐፉን መግዛትን እንዳትረሱ። ምክንያቱም እንደነገርኳችሁ ይህ መጽሐፍ ሳታገኙት ቢያልቅ ሁለተኛ እንደማይታተም ነግሬያችኋለሁ። ምክንያቱም አንደኛ መጽሐፍ ስለሆነ ሁለተኛው ሌላ ነው የሚሆነው፣ ለክፍል ሁለት የሚቀርብ ነው ማለት ነው በትምህርታችን መሰረት። እና መልካም ትምህርት ይሁንላችሁ። እግዚአብሔር አምላክ ማስተዋሉን ያድለን። መልካም ጊዜ።